ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም? ሁላማን እንዴት ነህ? ሁላማን ነው። ያው ዛሬ በድጋሚ ተመልሼ መጥቻለሁ። እንግዲህ ዛሬ ደግሞ ላሳያችሁ የመጣሁት እንደምታዩት ይኸው ፊት ለፊቴ እንዳለ አፕል ሳይድ ቬንገርን ነው። አፕል ሳይድ ቬንገር ማለት ወይም አፕል አቼቶ የምንጠቀመው በብዛት እኛ ኢትዮጵያ ውስጥ ያው ሰላጣ ላይ ነው። ግን በጣም ብዙ አይነት ጥቅሞች አሉት። ሰላጣ ላይ መጠቀማችንም ጥሩ ነው፣ ግን በብዛት ያው እኛ ኢትዮጵያ ስንጠቀም ነጩ ነው። ግን በተቻለ መጠን አፕል ሳይድ ቬንገርን ብንጠቀም በጣም ምርጥ ነው። አፕል ሳይድ ቬንገር እና የተለያዩ አይነት አሉ። ኦርጋኒክም አፕል ሳይድ ቬንገር አለ። በብዛት አሁን አይቼዋለሁ። እነዚህ አሜሪካ ውስጥ ነው እንትን የሚሉት ኦልሬዲ፣ ወይም ደግሞ ኦርጋኒክ ሾፖች ውስጥ ማግኘት ይቻላል። ግን ካላገኘንም ይህንን እኔ አሁን ለራሴ ቤቴ ውስጥ የምጠቀመው ይህንን አሜሪካ ጋርደን አፕል ሳይድ ቬንገርን ነው። እና በተለይ አረብ ሀገር ላሉ ሰዎች ይህንን በቤታችንም አናጣው፣ ካልሆነም ራሱ አፕል ሳይድ ቬንገርን በቀላሉ ማግኘት እንችላለን ማለት ነው። እና ዛሬ ልላችሁ የመጣሁት አፕል ሳይድ ቬንገር ጥቅሞቹን ነው። አፕል ሳይድ ቬንገር ለስኳር እንዲሁም ስኳርን የመቀነስ አለው በ6% ያክል። እንዲሁም ለደም ብዛት ወይም ደግሞ ልብ ህመም ላለባቸው ወይ ደግሞ ውፍረት ለመቀነስ ለሚፈልጉ ሰዎች እንዲሁም ደግሞ ለአስም እንደዚህም ለአፍ ጠረን ያለበት ሰው ራሱ አፕል ሳይድ ቬንገርን መጠቀም እንችላለን፣ ወይም አፕል ሳይድ አቼቶን መጠቀም እንችላለን ማለት ነው። እንዲሁም ደግሞ ፎሮፎርም ለተለያዩ ነገሮች ማለት ነው። እንዴት እንደምንጠቀም ለማሳየት እሞክራለሁ ማለት ነው። የተለያዩ እንዳልኳችሁ ለራስ ምታትም ሲኖርብን ራሱ ቢያንስ አንድ ማኪያ አፕል ሳይድ ቬንገርን በውሃ ጨምረን ብንጠጣ የራስ ምታታችን ሊለቀን ይችላል እና እንደዚሁም አላርጂኮች ወይ የማሳከክ ምናምን ሲኖርብን አሁን የማሳከክ ባህሪ ሲኖረው እንደዚህ ጥጥ ላይ አፍስሰን አፕል ሳይድ ቬንገር ልክ እንደ አልኮል ማለት ነው አቼቶውን የሚያሳክከን ቦታ መቀባት፣ ከዛ ለውጡን እናያለን። ወዲያው የማሳከክ ባህሪውን ያጠፋል። ምክንያቱም እኔም ራሴ ሞክረዋል እንደዚህ አይነት ባህሪ። አሁን የማሳከክ ባህሪ ሲኖር የሚያሳክከን ቦታ ላይ በጥጥ አድርገን መቀባት ማለት ነው እና በጣም ፓወርፉል ነው። እንዲሁም ደግሞ ፎሮፎር እንዳልኳችሁ ደግሞ ለፎሮፎር ራሱ ማለት ነው በውሃ አሁን የሆነ ስፕሬይ የሚሆን እቃ ውስጥ ጨምረን ከውሃ ጋር ደባልቀን፣ እኔ አሁን አጠገቤ ሰው ስፕሬይ ስለሌለኝ ነው፣ ፎሮፎሩን በላያችን ላይ ስፕሬይ እናደርገውና ጸጉራችን ውስጥ ማሸት ማለት ነው። ወይም ደግሞ እንደዛ ካልሆነ ራሱ በውሃ እንደዚህ በአንድ ጆግ ውሃ ውስጥ ወይ አንድ ሁለት ማንኪያ አድርገን ማለት ነው፣ ከዛም በኋላ ጸጉራችን ላያችን ላይ ማፍሰስ እና መነከር ማለት ነው። ጥሩ ነው። ጸጉርም የማሳደግ ባህሪ ያለው ይላሉ። ምክንያቱም የቆዳችንን ላይ ስንቀባው የኤችፒ ሌቭላችንን እንትን የመቆጣጠር ባህሪ ስላለው ለዛ ነው አፕል ሳይድ ቬንገር በቀን ቢያንስ አንዴ በብርጭቆ ብንወስድ በሁለት ማንኪያ እና አንድ ብርጭቆ አድርገን ብንወስድ በጣም ጠቃሚ ነው። እንዲሁም ስኳር እንዳልኳችሁ 6% ያክል የመቀነስ ባህሪ ያለው እንዲሁም ለእግር ሽታ እንዳልኳችሁ ደግሞ በመዘፍዘፊያ ውስጥ ውሃ አድርገን መዘፍዘፍ እንችላለን ማለት ነው። ለተወሰነ ጊዜ ተዘፍዝፈን ከዛ በጨርቅ አድርገን እንትን ስንል ጀርሙን የመግደል ባህሪ ስላለው ማለት ነው። እንዲሁም ደግሞ ለኮሌስትሮል ላለብን ሰዎች ራሱ የኮሌስትሮል መጠንን የመቀነስ ባህሪ ያለው ማለት ነው። እንዲሁም አሁን ምግብ የመፍጨት ችግር ካለብን ራሱ ማለት ነው፣ ወዳችን ውስጥ አንዳንድ ሰዎች ቶሎ ምግብ ያለመፍጨት ችግር አለብን ማለት ነው። እሱን ደግሞ በውሃ ላይ አድርገን እንዳልኳችሁ ብዙም እንትን ማለት የለብንም። ቢያንስ በአጠቃላይ ማናችንም ጤነኛ ሆነንም ወይም ደግሞ እንደዚህ አይነት በሽታዎችን ቢኖሩብንም ማለት ነው በቀን አንድ የአፕል ሳይድ ቬንገር በህይወታችን ውስጥ ማለት በቀን በምግባችን ውስጥ ብናካትት በቀን ማለት ነው ሁለት ማንኪያ አድርገን አንድ ብርጭቆ አድርገን ኢቨን እንትኑን ካልወደድ ነው ሰዋርነቱን ካልወደድ ነው መቆምጠጡን ካልወደድ ነው ማለት ነው
አንድ ማንኪያ በትንሿ ማንኪያ አድርገን ደባልቀን መጠጣት እንችላለን። ስኳር ግን ባንጨምር በጣም ጥሩ ነው። ባዶውን መጠጣት ነው። በስኳር አይመከርም። በተለይ በእንትን ወይ ማር ወይም ደግሞ ባዶውን ነው። እኔ አሁን በብዛት በባዶውን ነው የምወስደው፣ ግን አሳያችኋለሁ መጨረሻ ላይ በማር እንዴት አድርጋችሁ ልትወስዱት እንደምትችሉ። እንዳልኳችሁ ለአስም ላለበት ሰውም ራሱ ማለት ነው በቀን አንድ ወይም ደግሞ እንደዚህ ልክ አሁን ጉሮሮ ላለበት ሰው ራሱ ማለት ነው ጉሮን ጥላችን ሲወርድ ወይም ደግሞ እንትን ሲል ውሃ ላይ ደባልቀን ማለት ነው እንደ መጎንመጥመጥ እንደዚህ የሚባለው ነገር አለ አይደለ? እንደዛ አድርገን መጠቀም እንችላለን። እንደዚህም ማለት ነው ወይም ደግሞ አሁን ደግሞ ሆድ ቁጠት ላለበት ሰው ራሱ ለሆድ ቁጠት ሲያመን እንዳልኳችሁ ሳይበዛ ማለት ነው በሚያመን ሰዓት አሁን ወይ እንደዚህ አይነት ህመም በሚሰማን ሰዓት መውሰድ እንችላለን። ግን እንደዚህ አይነት ህመሞችን ባይሰሙን ራሱ ማለት ነው በቀን አንዴ አፕል ሳይድ ቬንገርን ብንወስድ በጣም ጥሩ ነው ማለት ነው። ምክንያቱም ብዙ ነገርን ዲቶክስም ያደርግልናል፣ በውስጣችን ያለውን መጥፎ ነገሮችን ጠራርጎ ያወጣል ማለት ነው። ስለዚህ አፕል ሳይድ ቪንገርን ይህን ያህል ብያችኋለሁ። እናንተም ጥያቄ ካላችሁ በኮመንት ላይ መጻፍ ትችላላችሁ። እንዳልካችሁ ለአላርጂክ ጉሮሮ ሲኖርብን፣ ለእግር ሽታ፣ ለስኳር፣ ለደም ብዛት እንዲሁም ውፍረት መቀነስ ለሚፈልጉ ሰዎች እንዲሁም ደግሞ ምግብ አልፈጭ ላላቸው ሰዎች በአጠቃላይ አፕል ሳይድ ቬንገር በጣም አሪፍ ነው። እንደዚህ አሪፍነቱ እንዳለ ሆኖ ማለት ነው ስንጠቀም አሁን ለስኳርም ለልብ በሽታም ላለባቸው ሰዎች ማለት ነው ጥሩ ቢሆንም፣ በአጠቃላይ ደግሞ በጎኑ የምነግራችሁ ማለት ነው መድኃኒት የምንወስድ ከሆነ አሁን የስኳር ወይም ደግሞ የደም ብዛት የተለያዩ መድኃኒቶች የምንወስድ ከሆነ በአጠቃላይ አይመከርም ማለት እንደዚህ አፕል ሳይድ ቬንገርን መውሰድ ጥሩ አይደለም። እንደዚህ ምንም አይነት መድኃኒቶች በማንጠቀም ሰዓት ወይም ደግሞ መድኃኒቶች በሌሉን ሰዓት ብንጠቀም አፕል ሳይድ ቬንገር ጥሩ እንደ አማራጭ ነው ማለት ነው። በተቻለን መጠን አሁን እንደዚህ ስኳር ምናምን በአንዴ እንትን ልንል አንችልም መድኃኒቶቹ ውስጡ ስለሚኖሩ ማለት ነው። ግን በተቻለ መጠን ጤናችንን በተፈጥሮ በሆኑ ነገሮች መጠቀም እንችላለን ማለት ነው። የምንወስዳቸው መድኃኒቶች በጣም ኬሚካል ያላቸው ስለሆነ ከዛ ጋር አፕል ሳይድ ቬንገርን ብንወስድ የመጋጨት ባህሪ ስለሚኖረው መድኃኒት የምንወስድ ከሆነ አይመከርም ማለት ነው። ስላችሁ አሁን የስኳር በተለይ የስኳር ደም ብዛት የምንወስድ ምናምን ሰዎች ማለት ነው። ስለዚህ ይሄ ግዴታ ስኳር ምናምን ያለብን ሰዎች ሳይሆን በቀን አንዴ ማናችንም ቢሆን በቤታችን ቢኖርና ቢያንስ መጠጣት ባንችል እንኳን በሰላጣ ላይ ወይ በተለያዩ ምግቦቻችን ላይ አንድ ማንኪያም ሆነ ሁለት እያደረገን እንትን ብንል ማለት ነው። ስኳር ያለበት ሰው ቢያንስ በቀን ሶስቴ ቢወስድ ማለት ነው መድኃኒት የማንወስድ ከሆነ በቀን ሶስቴ ሁለት ማንኪያ ከምግባችን በኋላ ብንወስድ 6% ያክል የመቀነስ የስኳር ሌብላችንን 6% በሚያክል ደረጃ ላይ የመቀነስ ኃይል አለው ማለት ነው። ስለዚህ ይህንን ልላችሁ ነው ዛሬ የመጣሁት። በትንሹ ላሳያችሁ እንዴት እኔ እንደምጠቀም ማለት ነው። ሶሪ አንድ ሌላ እንዳልኳችሁ አፕል ሳይድ ቬንገር ይህንን ነው፣ ወይም አፕል አቼቶ ኦርጋኒኩም አለ እንዳልኳችሁ። ግን ኦልሬዲ እኔ በሱፐር ማርኬት ውስጥ አላገኘውኝም። ወደፊት ግን ካገኘሁት አሳያችኋለሁ ኦርጋኒኩን። ግን ኦልሬዲ አይቼዋለሁ፣ በብዛት አሜሪካ ውስጥ ታገኙታላችሁ። ኦሪጂናል የሚለው ነው። አሁን ይሄ አንድ ማንኪያ ነው፣ የሾርባ ማንኪያ ማለት ነው። ሁለት ማንኪያ እና እንደምታዩት እዚህ ጋር ማር አለ። አንድ ማንኪያ ማር ማለት ነው እንጨምርና መደባለቅ። ትንሽ የመቆምጠት ባህሪ አለው። ስኳር ስጨምሩበትም ይሄን ያለ ክፉ የሚሰጥ አይደለም። አሚን መጎምዘዙ ይሄን ያህል መጥፎ አይደለም። ምክንያቱም ብዙ አይነት እንትኖች ስንጠጣ እስንት ስለምንል አይከብድም ይሄ ማለት ነው።
ቢያንስ በቀን አንዴ ለጤናችን አሪፍ ነው። እንዳልኳችሁ ራሱ አፍ ሽታ ጠረን ያለብን ሰዎች ከውሃ ጋር ደባልቀን ማለት ነው አንድ ማንኪያ ትንሽዬ ለክላፋችን የሚበቃን አፋችንን ምግምጥምጫ የሚበቃን ያክል ማለት ነው ጨምረን መግመጥመጥ እንችላለን። ግን ሁሌ ባንጠቀመው ይመረጣል። ምክንያቱም ለጥርስ ጥሩ አይደለም፣ ጥርሳችን የመደንዘዝ ባህሪ ስለሚኖረው ማለት ነው፣ አሲድነት ስላለው በየቀኑ ባንጠቀም ጥሩ ነው። ግን ቢያንስ በሳምንት አንዴ እንኳን አፋችንን በሱ ብንሞጠመጥ ኢቨን ወይ ደግሞ ሳይበዛ ልክ አሁን በየቀኑ አፋችን መታጠቢያ አለ። አሁን በተለይ በውጭ ሀገር የምንኖር ሰዎች አለን አፍ መግመጥመጫ ማለት ነው፣ ዎሽ ማውዝ እንደሚባለው። እሱን ከምንጠቀም ይሄንን አድርገን በውሃ አድርገን አዘጋጅተን ቢያንስ እንደዚህ ሙላ አንድ ብርጭቆ ባለ ቢያንስ አንድ ማንኪያ አድርገን ሳይበዛ በየጠዋቱ አንዳንዴ ብንጠቀምም ቆንጆ ነው፣ ሳይበዛ ማለት ነው። አፕል ሳይዱን ውሃው ላይ ሳይበዛ ጨምረን ማለት ነው። ስለዚህ የአፍ ጠረንም እንዳይሸት ያደርጋል ማለት ነው። ይህንን ይመስላል የውላችሁ። እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ ነው። እኔ እንዳልኳችሁ ስጠጣ ማር አልጨምርበትም፣ ባዶን ነው እንትን የምጠጣው። ግን እናንተ ቢያንስ መቆም ጠጡ እንትን እንዳይላችሁ እና ማርም ደግሞ በአጠቃላይ በጣም ጥቅም ስላለው ነው ኦልሬዲ እንድጨምሩበት ያልኳችሁ። ማር ከአፕል ሳይድ ቬንገር ጋር በጣም ቤኔፊቱ አሪፍ ነው። ውፍረትም ለመቀነስ ለምትፈልጉ ሰዎች ቢያንስ በቀን ሶስቴ ይህንን አፕል ሳይድ ቬንገርን መውሰድ እንችላለን ማለት ነው። በአጠቃላይ ይህንን ይመስላል። ሌላ ደግሞ በተለያዩ ቪዲዮዎች ለእናንተ ይጠቅማሉ፣ እንደዚሁ ይበጃሉ የምላቸውን የተለያዩ ቪዲዮዎች ይዤላችሁ እስከምንገናኝ ድረስ ፒስ። ሰብስክራይብ ለማድረግ ከፈለጋችሁ በዚህ ጋር ያለውን ክሊክ፣ አረንጓዴ ቢጫ ያለበትን አበባ፣ ያለፈውን ደግሞ ቪዲዮን ለማየት ከፈለጋችሁ በዚህ ጋር ያለውን ክሊክ ማድረግ ትችላላችሁ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። ፒስ ባይ።